ሰላም እንኳን ወደ ካቲያ ቢፋይ ሶፍትዌር ቱቶሪያል በሰላም መጣችሁ በዚህ ቱቶሪያል ስለ ፕሮፋይል ቱልባርስ እንመለከታለን ስለዚህ በመጀመሪያ ስኬቸር ወርክ ቤንች መክፈት ይጠበቅብናል ስኬች የሚለውን አይከን እንመርጥና ካሉን ዲፎልት ፕሌኖች ውስጥ XY, YZ ወይም ZX ፕሌን ሊሆን ይችላል አንዱን እንመርጥ ስለዚህ ይህ ፕሮፋይል ቱልባር ለመክፈት ሁለት አማራጮች አሉን የመጀመሪያው view የሚለው ውስጥ በመግባት toolbars የሚለውን ክሊክ አድርገን እዚህ ጋር ፕሮፋይል የሚለው አለ ሌላኛው ደግሞ በስተቀኝ በኩል right click አድርገን እዚህ ጋር ፕሮፋይል የሚለውን መምረጥ እንችላለን ስለዚህ ይህ ፕሮፋይል ቱልባር ስኬቾችን ወይም 2D ኤሌመንቶችን ለመስራት በዋናነት የሚያገለግል የተለያዩ ቱልሱን ወይም ኮማንድን ሰብስቦ የያዘ ቱልባር ነው እዚህ ጋር የሚገኘው ማለት ነው ስለዚህ በውስጡ የተለያዩ ሰብ ቱልባሮች አሉ ለምሳሌ የመጀመሪያው ፕሮፋይል ቱልባር ውስጥ ፕሮፋይል የሚለው ነው ይህ ኮንቲኒስ የሆነ መስመር ወይም ከርቭ ለመስራት ያገለግለናል ለምሳሌ በዚህ መልኩ ኮንቲኒስ የሆነ ላይን ወይም ደግሞ ከርቭ ተፈለገን ክሊክ አድርገን ኢፍ ክሊክ በመያዝ በዚህ መልኩ ኤሪያውን ካሳየነው በኋላ ስንለቀው ይሰራልናል ዳይሬክሽኑን በዚህ መልኩ መወሰን እንችላለን ሌላው ወደዚህኛው ዳይሬክሽን ከፈለግን በዚህ መልኩ መስራት እንችላለን ስለዚህ ኮንቲኒውስ የሆኑ ላይን እና ከርቭ ለመስራት ያገለግለናል ማለት ነው ሌላው ሬክታንግል ነው ይህ ፕሪዲፋይንድ ሰብ ቱልባር ይባላል ሬክታንግል የሚለው ባለ አራት ሳይድ ፕሌን ፊገር ለመስራት ያገለግለናል እዚሁ ፕሪዲፋይንድ ፕሮፋይል ሰብ ቱልባር ውስጥ ኦሪንትድ ሬክታንግል አለ ኦሪንትድ የሆነ ሬክታንግል ለመስራት ያገለግላል ሌላው ፓራሌሎግራም ነው ይህ ኦፖዚት ሳይድ የሆነ ፓራላል ባለ አራት ሳይድ ፕሌን ፊገር ለመስራት ያገለግለናል በዚህ መልኩ ስንጨርስ ዳይሜንሽን በፈለግነው ሰረት መስጠት እንችላለን ሌላው ኢሎንጌትድ ሆል ነው ስታርት እና ኢንድ ሴንተሩን አስቀምጥን በኋላ በዚህ መልኩ መስራት እንችላለን ሲሊንድሪካል ኢሎንጌትድ ሆል ተመሳሳይ ነው ሲሊንድሪካል መሆኑ ብቻ ነው የሚለየው ሌላው ኪሆል ፕሮፋይል ነው ይህም ለአንዳንድ ፊቸሮች ይጠቅመናል ሌላው ሄክሳጎን ነው ሄክሳጎን ባለ 6 ኮን ፖሊጎን ሲሆን ኢንተርናል አንግሉ 720 ዲግሪ ነው ስለዚህ ጠቃሚ ቱል ነው ነት ወይም ሆልድ ዲዛይን ወይም ሞዴሉን ስንሰራ ያገለግለናል ሌላው ሴንተር ሬክታንግል ነው ሴንተር ተጠቅመን ለምሳሌ አብሶሊት አክሲሳችን ላይ ሴንተሩ ላይ ለመስራት በዚህ መልኩ መስራት እንችላለን ሌላው ሴንተርድ ፓራሌሎግራም ነው ይህን ለመስራት ስኬች እንስራ ሁለቱን ወደ ኮንስትራክሽን ላይን እንቀይረው ቀጥልም ሴንተር ሬክታንግል የሚለውን ክሊክ እናርግና ሁለቱን ላይኖች እናስፋቸው
ኢንተርድ ፓራሌሎግራም የሚለውን ክሊክ እናርግና እዚህ መልኩ መስራት እንችላለን። ሌላው ሰርክል ነው። ሰርክል ውስጥም የተለያዩ ሰብቱል ባር አለ። ኖርማል ሰርክል አለ። ሌላው 3 ፖይንት ሰርክል ነው። 3 ፖይንት በመምረጥ የሚያሰራን ሰርክል አይነት ነው። ሌላው ሰርክል ዩዚንግ ኮርዲኔት ነው። ኮርዲኔት በመስጠት በዚህ መልኩ ይሰራልናል። ኮርዲኔት በኮርዲኔት ያስቀምጥልናል። ሌላው ራይ ታንጀንት ሰርክል ነው። ለምሳሌ እዚህ ውስጥ ይህ ሰርክል እንዲቀመጥልን ከፈለግን ራይ ታንጀንት ሰርክል የሚለውን ክሊክ በማድረግ በዚህ መልኩ መስራት እንችላለን። ሌላው 3 ፖይንት አርክ የሚለው ነው። በዚህ መልኩ መስራት እንችላለን። 3 ፖይንት አርክ ስታርቲንግ ዊዝ ሊሚት የሚል አለ። ይህ ደግሞ በሊሚት የሚያሰራ ነው። ሌላው አርክ ይህ ሲምፕል አርክ ለመስራት ነው የሚያገለግለን። እዚህ ጋ ስፕላይን የሚል አለ። የተለያዩ ሪጉላር ሼፖችን ለመስራት ያገለግለናል። ከስር ኮኔክት የሚል አለ። ይህም ከርቭ ኮኔክት ለማድረግ ያገለግለናል። ለምሳሌ በዚህኛውም ሳይድ አንድ ከርቭ ሰርተን ኮኔክት የሚለውን ክሊክ አድርገን ሁለቱን ኢንድ ፖይንቶች ስነካ ኮኔክት ያደርግልናል ማለት ነው። ስለዚህ እዚህ ጋ ያለውን ጨርሰናል። ሌላው እዚህ ጋ ኢሊፕስ የሚል አለ። ኢንተር ፖይንቱን ከመረጥን በኋላ ሜጀር እና ማይነር ራዲየሱን በመስጠት መስራት እንችላለን። ፓራቦላ ባይ ፎከስ የሚል አለ እዚህ ጋ። ይህም በመጀመሪያ ፎከስ ፖይንቱን በመቀጠልም ቨርቲክሱን ከሰጠን በኋላ ስታርት እና ኢንድ ፖይንቱን በመስጠት መስራት እንችላለን። ሌላው ሃይፐርቦላ ባይ ፎከስ ነው። ይህም ፎከስ ፖይንት ከሰራን በኋላ ቨርቲሱን አስቀምጠን ስታርት እና ኢንድ ፖይንት በማስቀመጥ መስራት እንችላለን። ኦንዲቲ የሚለውን ከመረጥን በኋላ ሴሌክት ፖይንት ኦር ሰርክል ሎኬት ዘ ፈርስት ኢንድ ፖይንት ይላል። በዚህ መልኩ እንምረጥለት። ሁለተኛው ደግሞ ሰከንድ ፖይንት እንድመርጥለት ነው። በዚህ መልኩ እንምረጥለት። ሌላው ፓራሜትር ቫሊዩ ማስገባት ነው። ለምሳሌ በዚህ ጋ ተጠቅሞ በዚህ መልኩ ይሰራልናል ማለት ነው። ሌላው እዚህ ጋ ላይን የሚለው ነው። ሲምፕል ላይን ለመስራት ነው የሚያገለግለው። ሌላ ጁስ ሰብሉ ባር አለ። ኢንፋይናይት ላይን የሚለው ነው። ይሄ እንደ ሪፈረንስ ወይም በኮንስትራክሽን ላይን የሚለየው
solid ነው እንጂ እንደ ሪፈረንስ ያገለግለናል። ይህንን ወደ construction line መቀየር እንችላለን። ሌላው bitangent line የሚለው ነው። ለምሳሌ ሁለት ሰርክሎች ይኖሩ ተቀላሉ እነዚህን ታንጀንት ላይን ለማገናኘት ሲጋ ባይ ታንጀንት ላይን የሚለውን ክሊክ በማድረግ ተቀላሉ ማገናኘት እንችላለን ማለት ነው። ጂግ ተቃሚ ነው ይሄም። ሌላ ባይሴክቲንግ ላይን የሚለው ነው። በሁለት ላይን ወይም በሁለት መስመሮች መካከል አንድ ተቋራጭ መስመር ለመስራት ነው የሚያገለግለን። ስለዚህ በዚህ መልኩ ይሰራልናል ማለት ነው። ሌላው ላይን ኖርማል ቱ ከርቭ የሚለው ነው። ለምሳሌ አንድ ላይን ይኖረን ለዚህ ላይን ፐርፐንዲኩላር መስራት ስለዚህ ክሊክ ላይን ቱ ኖርማል ከርቭ ቢሎን ክሊክ በማድረግ ለዚህ ላይን ፐርፐንዲኩላር ይሰራልናል። ክሊክ በማድረግ ስታርት ፖይንቱን ከሰራን በኋላ ክሊክ እናደርግ ለዚህ ላይ ፐርፐንዲኩላር መስመር ይሰራልናል ማለት ነው። ሌላው እዚህ ጋር አክሲስ የሚለው ነው። ይህ አክሲስ ለመስራት ያገለግለናል። ይህም እንደ ሪፈረንስ ያገለግለናል። ሌላው እዚህ ጋር ፖይንት ላይ ሰብቱልባሮች አሉ። አለ ሰብቱልባር ውስጥ ጁስት ብዙ ቱሎች አሉ። የመጀመሪያው ፖይንት ባይ ክሊኪንግ የሚለው ነው። ኖርማል ክሊክ በማድረግ የምሰራው ፖይንት ነው። ሌላው ፖይንት ባይ ዩዚንግ ኮኦርዲኔትስ ነው። በዚህ መልኩ አንድ ፖይንት ይሰራልናል ማለት ነው። ሌላው ኢኩዲስታንስ ፖይንትስ የሚለው ነው። ይህ ደግሞ አንድ ላይን በእኩል ዲስታንስ ይከፋፍልናል። ለምሳሌ እዚህ ጋ አንድ ላይን ስራና ክሊክ ሳረግ ለምሳሌ በ10 ወይም በ5 ከፋፍለው ስለዚህ በዚህ መልኩ ከፋፍልናል ማለት ነው። የዚህን ርዝመት አካፍሎ ለ5 ከፋፍሎ ያስቀምጥልናል ማለት ነው። ሌላው ኢንተርሴክሽን ፖይንት ነው። ይህም ሁለቱ መካከል ኢንተርሴክሽን ፖይንት ያስቀምጥልናል ማለት ነው። እዚህ ኢንተርሴክሽን ፖይንታቸው ይሄ ነው ማለት ነው። ሌላው ፕሮጀክሽን ፖይንት ነው። በመስመርና በነጥብ መካከል ፐርፐንዲኩላሪቲን ለመጠበቅ ያገለግለናል። ለምሳሌ እዚህ ጋር አንድ ላይን እዚህ ጋር ደግሞ አንድ ፖይንት ቢኖረን በመቀጠል ፕሮጀክሽን ፖይንት የሚለውን ክሊክ አድርገን ስንመርጠው በሁለቱ መካከል ፐርፐንዲኩላር አክሲስ ይሰራልናል ማለት ነው።
ስለዚህ ፕሮፋይል ቱልባር ስኬችዎችን ወይም ቱዲ ኤሌመንታችን ለመስራት በዋናነት የሚያገለግል የተለያዩ ቱልስን ሰብስቦ የያዘ ቱልባር ነው ማለት ነው። በቀጣይ ቱቶሪያል ስለ ኮንስትሬንት ቱልባር እንመለከታለን። አመሰግናለሁ።